الف ترسا ውሃ ዳር ተተክ ያለሁን በለመለመው መስክ ወቅቱ ቢፈራረቅ ፍጹምም ከማይደርቅ የክረምት ወር አልፎ ተራውን ለበጋ ለሐሩሩ ብለቅ በፍጹም አልሰጋ ምክንያቱም ለተቀን ከማያቋርጠው ከያዕቆብ ጉርጓድ ይልቅ ከሚበልጠው ውሃን ጠጣለው ከመንፈሱ ጅረት ደልቶይ ነው ምኖረው በማርና ወተት የሚያልፈው ማዕበል አላናወጠኝ የሐሩሩን ንዳድ አለበለበኝ በውሃ ውስጥ አለፍኩ አላሰመጠኝም በእሳት ውስጥ ሄድኩኝ አላቃጠለኝም ነበልባሉም እንኳን ከቶ አልፈጀኝም አንበሳ እንዲበላኝ ብጣል በጉርጓዱ ጥልቀት ስታመን በክንዱ አናብስቶነና አደርኩኝ ትራሴ የብርታቱ ችሎት ገረመኝ ለራሴ ታዲያ በዚህ ሁሉ አልፎ ሐምሌ ነሐሴ መስከረምን አየው ታድሶ መንፈሴ ውሃ ውስጥ እንዳለች እንደ ለምለሟ ዛፍ ሲያጠጣኝ መንፈሱን ቅጠሌ እንዳይረግፍ በቃ ከስሟል ሲሉ አቆጠቁጣለሁ በኃይል ቢገፉኝም ዳግም እቆማለሁ በመቱኝም ጉልበት ፍጥነቴ ጨምሮ ለዛሬ አቃብሎኝ ትላንት አሽቀንጥሮ ሰው ሆኜ መቆሜ ገረመኝ ዘንድሮ ሰው ሆኜ መቆሜ ገረመኝ ዘንድሮ አለፈ ተረሳ ያለፈው ዘመኔ ያቱ ይሄነ ባንተ መታመኔ ክንድየ ደገፈ ዛሬና ይቻለ ስለዚህ ኢየሱሴ አመሰግና ያለፈ ተረሳ ያለፈው ዘመኔ ምክንያቱ ይሄ ነው ባንተ መታመኔ ክንድዬ ደገፈኝ ዛሬና ለዚህ ኢየሱሴ አመሰግናለሁ ስለዚህ